የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ሀገር አቀፍ ምርጫ በእጩዎች ምዝገባ ሂደት በሂደቱ በቀረቡ አቤቱታዎችና መፍትሄዎች ላይ ከፖለቲካ ፓርቲዎች ጋር ውይይት አድርጓል። በደለ ጮራ፣ ያዮ፣ ገቺ፣ ኖፓ፣ ዲጋ የመሳሰሉትና ጨዋቃ የመሳሰሉት ሁሉ መሄድ የማይቻልበት ሁኔታ ነው ያለው። ከጸጥታውም አኳያ ጋምቤላ ላይ አክሮሞ ምርጫ ወረዳ 11 ዶቹ የሚቀርብበት ቦታ ነው። እስካሁን አልተከፈተም ቢሮ። ለዚህ ሁሉ አገርስ ጊዜውስ አላጠረም ወይ? 16 ቀን ብቻ ነው ለምዝገባ የተሰጠው። በመድረኩ ላይ ተገኝተው ውይይቱን የመሩት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ እስካሁን በ673 ክልል የምርጫ ጽሕፈት ቤቶች ምዝገባ እየተከናወነ መሆኑን በማንሳት 15 የፖለቲካ ፓርቲዎችም እጩዎቻቸውን ማስመዝገባቸውና በሂደቱም ከ2000 በላይ እጩዎች መመዝገባቸውን ገልጸዋል። በሂደቱም እንደ ኢዜማ፣ ባልደራስ፣ ብልጽግና፣ አብንና ሌሎች የፖለቲካ ፓርቲዎች የምርጫ ጽሕፈት ቤቶች አልተከፈቱም፣ በአሰራሮች ላይ የግንዛቤ ክፍተት አለ፣ አንዳንድ አካባቢዎች ላይ የጸጥታ ችግር መኖሩንና መሰል አቤቱታዎችን ሲያቀርቡ መቆየታቸውን ያነሱት ሰብሳቢዋ ከየክልል የምርጫ ጽሕፈት ቤት አስፈጻሚዎች ጋር በመነጋገርም ችግሮች እንዲፈቱ ሲደረጉ መቆየታቸውን አንስተዋል። ያጋጠሙን የፖለቲካ ፓርቲዎች ያጋጠማቸው የምንላቸው ችግሮችና የቀረቡልን አቤቱታዎች እና ከዛ አንጻር እንግዲህ የሚያስፈልጋቸውን መፍትሄዎች ለየችግሮቹ ሰጥተናል። የቢሮዎች መዘግየትን ሳይከፈት መዘግየትን በተመለከተ አስፈጻሚዎች አለመገኘታቸውን በተመለከተ ያንን ለማካካስ የመጀመሪያውን ዙር በተወሰነ ቀናት እንዲራዘም አድርገናል። እንግዲህ በአጠቃላይ መፍትሄዎቹ እንዲህ አይነት መልክ ያላቸው ናቸው። በዛሬው ውይይት ላይ የተገኙ የፖለቲካ ፓርቲዎችም እጩዎቻቸውን በማስመዝገብ ሂደት እስካሁንም ድረስ አልተቀረፈልንም ያሏቸውን ችግሮቻቸውን ያቀረቡ ሲሆን የጊዜ ማጠር፣ የአሰራር ክፍተት፣ የጸጥታ ችግርና መሰል አቤቱታዎች ከቀረቡት ውስጥ ተጠቃሾች ሲሆኑ በማዕከል በኩል መፍትሄ ለመስጠት ጥረቶች እየተደረጉ ቢሆንም ግን በተዋረድ የየክልል ምርጫ ጽሕፈት ቤቶች ላይ ችግሮች መኖራቸውና ፖለቲካ ፓርቲዎቹ የሚያነሱት በተቻለ አቅም መልስ ለመስጠት ጥረት እየተደረገ ነው። ከመካከል ያለው ግን እዛ ወደ የታች ሲወርድ በክልል ደረጃ፣ በዞን ደረጃ፣ በምርጫ ወረዳ ደረጃ ሲወርድ ግን በሚፈለገው ደረጃ በፍጥነት መልስ እየተሰጠ አይደለም። ምሳሌ አፋር ክልል ላይ ተጨማሪ ደብዳቤዎችን የመጠየቅ ከቅጹ ውጪ ሌሎች ደብዳቤዎች አያስፈልጉም ይላል ብሔራዊ ምርጫ ቦርድ። ግን ከቅጹ ውጪ ተጨማሪ ደብዳቤዎችን መጠየቅ፣ አንዳንድ ክልሎች ላይ በክልሉ የስራ ቋንቋ ቅጾቹ መተርጎም አለባቸው ማለት፣ አንዳንድ ቦታዎች ላይ መንግስት ሰራተኞች ከስራ የለቀቁበትን ደብዳቤ ማምጣት አለባቸው ማለት፣ ይሄ በተደጋጋሚ ብሔራዊ ምርጫ ቦርድ ጅምር መግለጫ የሰጠባቸውን ግን እዛ ምርጫ ወረዳ ላይ ያሉ መዝጋቢዎች ይህንን በአግባቡ እየተረዱት አይደለም። አሁንም ጥረታችንን እንቀጥላለን። በያዝነው እስኬጁል መሰረት እጩዎቻችን እናስመዘግባለን ብለን እናስባለን። ምርጫ ቦርድ ለማመስገን እፈልጋለሁ። ምክንያቱም በተደጋጋሚ የምናቀርበውን ቅሬታ አንድ ላይ ሰብሰብ አድርጎ በአካል መጥቶ እስከ ቤንሻንጉል አሶሳ ድረስ በግራ መጥቶ ከፍተኛ አመራሩ መጥቶ እኛ ባሉንበት የሶስትዮሽ ውይይት አድርገን ለክልሉ ገዢ ፓርቲ፣ የክልሉ ፍትህ፣ የተለያዩ የጸጥታ ተቋማት ባሉበት ተወያይተን እንደዚህ ችግሮችን አክሴፕት አድርጎ ከዚህ በኋላ የፖለቲካ ምህዳሩ እንዲሰፋ ተፎካካሪ ፓርቲ በነፃነት እንዲንቀሳቀሱ እናደርጋለን ብለው ቃል ገብተው ሄደዋል። አሁን ግን ያ ቃል ይፈጸማል ወይ የሚለው አሁንም የኛ የራሳችን ጥያቄ ነው። የቦርዱ ሰብሳቢ የሆኑት ብርቱካን ሚደቅሳም ቦርዱ በእጩዎች ምዝገባ ሂደት እስካሁን ያሉ ችግሮችን ከስር ከስር እየተከታተለ ሲፈታ መቆየቱን በማንሳት አሁንም ግን ያልተፈቱ ችግሮች ካሉ በአፋጣኝ ከሚመለከታቸው የየክልል ምርጫ ጽሕፈት ቤት አስፈጻሚዎች ጋር በጋራ በመሆን እንደሚፈታ ገልጸዋል። ያጋጠሙ ችግሮችን ወዲያው ለማየት ለምሳሌ ቅድም ያልኩት ሀረሪ እጩ ሊሆን ሊመዘገብ የነበረው ሰው ታሰረ ተብሎ ወዲያው ስለደረሰን በዛው ቀን ነገሩን መፍታት ችለናል። ባለው ተጨባጭ ሁኔታ ለምርጫ ክልል አስፈጻሚዎቻችን እንደየ ሁኔታው ያለውን መፍትሄ እየወሰዱ እንዲፈጽሙ እያደረግን ያለ ነው እና አሁንም ያልተፈታ አለ ብለን የምናምን ከሆነ በዚህ አሁን እናንተ በሰጣችሁ መረጃ መሰረት ይሄንን ችግር የሚታለፍበትን መንገድ እናስቀምጣለን ማለት ነው። በአንዳንድ አካባቢዎች ላይ የጸጥታ ስጋት እያጋጠመ ነው ተብሎ ለተነሳው ጥያቄም የጸጥታ ችግር ባለባቸው አካባቢዎች ላይ በቂ እጀባ እንዲኖር ቦርዱ ከመንግስት ጋር በጋራ ሆኖ እየሰራ መሆኑን ነው የገለጹት። የጸጥታ አገልግሎት የሚሰጡ የመከላከያ ሰራዊት አባላት አሉ እና ቢሮ ሄዶ ለመመዝገብ አሁን አንድ ፓርቲ ሲጠይቀን ይኸው ከሌና ናገር ከሌ ሲባል በቦታው የሚገኘው የመከላከያ ሰራዊት አባል ወይም ደግሞ የፌዴራል ፖሊስ ጉዳዩን የሚያስተባብር አድርገን አገልግሎት የሰጠንበት ሁኔታ አለ።
ሌሎች አማራጮችንም ሰጥተናል። ለምሳሌ አሶሳ ናቸው ያሉት ምንድነው ካንዲዴቶቹ ከተባለ ለዚህ ጉዳይ በዛ በኩል ዞራችሁኑ ወይም እንደዚህ አድርጉ ሳንል እየመዘገብን ነውና እስካመጣችሁት ድረስ በደንብ መፍትሄ ምንሰጥባቸው ነገሮች በጣም በርካታዎች ናቸውና እናንተ እጅ ላይ ቆይቶ ሌላ ተጨማሪ ጊዜ የሚያስጠይቅ ባይሆን በመጨረሻም የእጩዎች የምዝገባ ጊዜ እንዲራዘምልን በሚል ከአንዳንድ የፖለቲካ ፓርቲዎች ለቀረበው ጥያቄ ቦርዱ በተቀመጠው የምርጫ የጊዜ ሰሌዳ መሰረት መከናወን የሚገባቸው ቀሪ በርካታ ስራዎች ያሉ በመሆኑ የሚራዘም ጊዜ አለመኖሩን ገልጾ ምርጫ ቦርድን በሂደቱ ያሉ ችግሮችን ከስር ከስር እንዲፈቱ የማድረግ ስራን በትኩረት እንደሚሰራና ፓርቲዎቹም የቀረውን ጊዜ በመጠቀም እጩዎቻቸውን አስመዝግበው ማጠናቀቅ እንዳለባቸው አሳስበዋል።